ወቅቱን ብቻ ተከትሎ የሚገዛውን የአፈር ማዳበሪያ አመቱን ሙሉ የመደበኛውን የወጪና የገቢ የሎጂስቲክ አገልግሎት ሳይስተጓጎል እንዲገባ የሚያስችል አሰራር ተዘርግተዋል በግብርናና የትራንስፖርትና ሎጂስቲክስ ሚኒስቴር የሚመራ አብይና ቴክኒካል ኮሚቴ የአፈር ማዳበሪያ የማጓጓዝ ሂደትና ቀጣይ አቅጣጫዎች ላይ በጅቡቲ ኢትዮጵያ ኢምባሲ የምክክል መድረግ አካሂደዋል ኃይሉ መላክ ተጨማሪ አለው ከዚህ በፊት የነበረው የአፈር ማዳበሪያ ግዢ ወቅቱን ባለመጠበቁ የመደበኛ ሎጂስቲክስ አገልግሎትን ሲጎዳ ቆይቷል በተያዘው ምርት ዘመን መሰል ጫና እንዳይከሰት አሰራር ተዘርግተዋል በአፈር ማዳበሪያ ግዢና ስርጭት አሰራር ላይ መንግስት ማሻሻ ማድረጉን ተከትሎ አሰራር ሂደቱን የሚመራና የሚከታተል ቦርድ ተዋቅሮ እየሰራ ይገኛል የልኳን ቡድኑም በአፈር ማዳበሪያ ግዢና ስርጭት ወቅት ያጋጥሙ የነበሩ ክፍተቶችን በማሻሻል ለ20162017 ዓ ም በጀት ዓመት የምርት ዘመን ለአርሶ አደሩ እንዲደርስ ለማስቻል ይቻል መሆኑን የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ ምክክሩ ከመደበኛ ወጭና ገቢ የሎጂስቲክስ አገልግሎት ጎን ለጎን የአፈር ማዳበሪያ የማጓጓዝ ሂደትን ለማሳለጥ አላማ ያደረገ ነው ብለዋል በተለይ ወቅትም ብቻ ተከትሎ የሚገዘውን የአፈር ማዳበሪያ አመቱን ሙሉ የመደበኛውን የሎጂስቲክስ አገልግሎት ሳያስተጓጎል እንዲገባ ከባለድርሻ አካላት ጋር መግባባት ተደርሷል በተጨማሪም ከፌዴራል እስከ ወረዳ ከሚገኙ የኢትዮጵያና የጅቡቲ መንግስት ተቋማት ጋር በቅንጅት እየተሰራ እንደሚገኝ ተናግረዋል በዚህም የገቢና ወጭ ምርቶችን የማጓጓዝ ሂደትና የአፈር ማዳበሪያን ወደ ሀገር ቤት የማስገባት ስራ ጎን ለጎን እንዲሰራ እየተደረገ ነው ብለዋል የገቢ ወጪ ጭነት እየተጎዳ በዘመቻ ሁሉንም የጭነት ኃይላችንን ወደዚህ ወደ ማዳበሪያ በማዞር ሌላውን በመጉዳት ነው ማዳበሪያ ምንጭ ነው መሆንም ስላለበት አሁን ግን ያ ጫና እንዳይኖር የማዳበሪያ ጊዜ አመቱ ሙሉ እየተገዛ አንዳንዴም ርካሽ በሆነ ጊዜ ገዝቶ አከማጅቶም ገበሬው በሚፈልግበት ጊዜ ደግሞ ለገበሬው ማድረስ ስራ እንዲሰራ ነው አሰራሩን የጀምር ነው የግብርና ሚኒስትር ዶክተር ግርማ መንቴ በዘንድሮ የ20162017 በጀት የምርት ዘመን ከሚገዘው 23 ሚሊዮን ኩንታል ውስጥ 13 ሚሊዮኑ ተገዝቶ የማጓጓዝ ስራ እንደተጀመረ ገልጸዋል የመጀመሪያዋ የአፈር ማዳበሪያ ጫይ መርከብ ጅቡቲ ወደብ ደርሳ ወደ አገር ቤት የማጓጓዝ ስራ እንደተጀመረ ተናግረዋል በዘንድሮ የምርት ዘመን የሚውል የአፈርማ ዳበሪያ አቅርቦትን በተሻለ ሁኔታ በማሳለጥ አደሩ እንዲደርስ በግብርናና የትራንስፖርትና ሎጂስቲክስ ሚኒስቴር የሚመራ አብይና ቴክኒካል ኮሚቴ ተቋቁሞ እየተሰራ ነው ብለዋል በዘንድሮ አመት ግዢ የሚፈጸምበት የአፈር ማዳበሪያ ባለፈው ዓመት ግዢ ከተፈጸመበት 139 ሚሊዮን ኩንታል ውስጥ የ9 ሚሊዮን ኩንታል ብልጫ እንዳለው አስታውሰዋል ይህን በመጠንና ጥራት ብዛት ያለው የአፈር ማዳበሪያ መኪናና የባቡር ትራንስፖርት በመጠቀም በገቢና ውጭ ንግድ እንቅስቃሴ ላይ ጉዳት ሳያስከትል እንዲገባ እየተሰራ መሆኑም ገልጸዋል በጅቡቲ የኢትዮጵያ አምባሲ መሪነት ጅቡቲ የሚገኙ የባቡር የትራንስፖርትና ሎጂስቲክስ እና የመርከብ ድርጅት የኢትዮጵያ ቅርንጫ ጽፈት ቤቶችም በቅንጅት እየሰሩ እንደሚገኝ ተናግረዋል የዘንድሮ ማዳበሪያ ከአምና 1399 ጋ ከገዛ ነው ጋር ሲተያይ የ9 ሚሊዮን ኩንታል ብልጫ ስላለው የሌሎች ሎጂስቲክስ አገራችን ማዳበሪያ ብቻ አይደለም የምታስገባ ሌሎችንም ጭነቶች ስለምታስገባ ከሱ ጋር በተሳለጠ መልኩ መጫን ስላለበት አንዱ ይሄ የሎጂስቲክስ አብይ ኮሚቴ ትልቁም ተግባር እሱ ነው እዚህ ያሉ ቅርንጫፍ ጽፈቶች አሉ የባቡር የባርና ሎጂስቲክስ የማሪታይም እና ሌሎች ተቋማትም አንድ ላይ ተቀናጅተው እንደ አንድ ቲም እንደ አንድ ተቋም አብሮ ይሄንን የኢትዮጵያን ኢንትረስት እንዲያስፈጽሙ ነው ዛሬ ተስማማ ነው በጅቡቲ የኢትዮጵያ አምባሳደር ብርሃኑ ጸጋይ የአፈር ማዳበሪያና ሌሎች የወጭና ገቢ ምርቶችን የትራንስፖርትና ሎጂስቲክስ አገልግሎት ማሳለጥ የሚያስችል የጋራ እቅድ ወጥቶ እየተሰራ መሆኑን ገልጸዋል በጅቡቲ የሚገኙ የኢትዮጵያ ተቋማትም የሀገርን ወጭና ገቢ ምርት ማሳለጥ የሚያስችል ቅንጅታዊ አሰራር መፈጠሩ ስራውን በውጤት ለመምራት ያስችላል ብለዋል ኤምባሲውም ከጅቡቲ መንግስትና በጅቡቲ ከሚገኙ የኢትዮጵያ ተቋማት ጋር በቁርጠኝነት እየሰሩ እንደሚገኝ አረጋግጠዋል ማዳበሪያ ላይ አምና የነበረው ከጅቡቲ ሙቀት ጋር ለይተቀን በመስራት በተባለው ጊዜ ሪከርድም የተሰበረበት አጭር ቀንም ብትሆን 20 ሺህ ሜትሪክ ቶን በአንድ ቀን መነሳት ማለት በጣም ትልቅ ነገር ነው እሱ የተሰራበት ስለሆነ ጥሩ ነው የሚል ግምገማ ነው ያለም ማለት ነው ዘንድሮ ደግሞ ቁጥሩም ጨምረዋል ቁጥሩ መጨመር እንዳን ነገር ሆኖ በጊዜ ስለጀመር ቅደም ስላለን የተሻለ ውጤት እናስ መስገባለን ብለን ነው ያለ ነው ማለት ለ2016-2017 ዓ.ም ተመረት በጀት አመት የምርት ዘመን የሚውል ያፈርማዳ በሪያ በቀን ከ20 ቶን በላይ በጅቡቲ ወደብ ከመርከብ ላይ እየተራገፈ እንደሚገኝ ተገልጿል